መላእክትና የነቢዩ ኤልያስ ሕይወት። አንድ ሊቅ ነቢዩ ኤልያስን ሲገልጽ ሕይወትከ ዘመላእክት፣ ሕይወትህ የመላእክት ሕይወት ናት ሲል ያወድሰዋል። ሕይወት ሲባል በሥጋዊና በደማዊ ዘንድ ውጣ ውረዱ ተነግሮ የማይዘልቅ ዳገት ነው። በሌላ አገላለጽ ሕይወት በኑሮ እንጂ በብዕር አይገለጽም። ተቀንጭቦ ካልሆነ ሙሉ በሙሉ አይተረጎምም፣ ከረቂቅ ትርጉም በላይ ነው። ስለ ነቢዩ ኤልያስ ሕይወት አንድ ምስጢር እንንገራችሁ። አንድ ወቅት ኤልያስ በጠላቶቹ ምክንያት ሸሽቶ ሲሄድ መንገድ ላይ አረፈ። ወዲያውም እንቅልፍ ያዘው፣ ተኛ። መልአክ ዳሰሰውና ተነስተ ብላ አለው። ከዚህ በኋላ ኤልያስ እንሆ በራሱ አጠገብ የተጋገረ መናና በማሰሮ ውሃ አገኘ። በላ ጠጣም፣ ተመልሶም ተኛ። አንደኛ ነገሥት ምዕራፍ 19 ከቁጥር 5 እስከ 7። በስም ያልተጠቀሰው ቅዱስ መልአክ ዕብራውያንን እንደመራ ኤልያስንም የምትሄድበት መንገድ ሩቅ ነውና ተነስተ ብላ ብሎ ሲመራው እንመለከታለን። በእጁ መዳሰሱ ድካሙን ለማራቅ ነው። የምትሄድበት መንገድ ሩቅ ነውና ርቀቱ መጽሐፍ ቅዱስ ደብረ ኮሬብ ድረስ ነው ሲል ነግሮናል። ደብረ ኮሬብ ማንም ሊሄድበት ይችላል፣ በጣም ሩቅ ነው ሊባልም አይችልም። ግን ሌላ ሩቅ መንገድ አለ። እሱም የኤልያስ ሕይወት ነው። ኤልያስ እስከ ዓለም ፍጻሜ የሚኖር ነቢይ ነውና ሕይወቱን በሩቅ መንገድ መስሎ ሲያስረዳው ነው። መተርጉማን ሊቃውንትም ለሕልቀተ ዓለም ኤልያስ ዘተስፋ ትንሣኤ ትዜኑ ብለው መናገራቸው መልአኩ ከመንገዱ ርቀት ጋር አነጻጽሮ ሊነግረው የፈለገው ይህንን ምስጢር ነው። ያን ጊዜ ነቢዩ ነፍሴን ውሰዳት የሚልበት ዘመን ነበረ። እናም ነፍስና ሥጋ ሩቅ መንገድ አብረው ናቸው፣ እስከ ዓለም ፍጻሜ ይኖራሉ ሲል ርዕሰ ሕያዋንነቱን ነግሮናል። ቅዱስ ኤራቅሊስ በድርሳኑ ወኤልያስ ዘጎየ እምገጽ በድርሳኑ የሸሸ ኤልያስንም አሳረገው መላእክትንም እንዲመስል አደረገው ሲል የኤልያስ ሕይወት የመላእክትን ሕይወት እንደምትመስል ያስተምረናል። ዛሬ ድረስ ኤልያስ ይመጣል፣ እሱ ሳይቀድም ሰማይና ምድር አያልፉም የሚሉት ሊቃውንት ይህንን ኅብረ ምስጢር ይዘው ነው። አምላከ ጽድቅ ክርስቶስ እኔ እስክመጣ ድረስ ሞትን የማይቀምሱ አሉ ካላቸው መካከል አንዱ ታላቁ ነቢይ ኤልያስ ነው። የሉቃስ ወንጌል ምዕራፍ 9 ቁጥር 27። የመልአኩ ተግባር መንገዱን በመንገር ብቻ አልተጠናቀቀም። ተነሳና ብላ ብሎ በቋንቋ ሲያነጋግረው እንደ መልካም እናት የሚበላውን ሲያቀርብለት አይተናል። ቅዱሳን እየበቁ ሲሄዱ ከመላእክት ጋር ዓይን ለዓይን መተያየት ይችላሉ፣ ቃል በቃል ይነጋገራሉ። ይህም ትሩፋት በልዩ ልዩ ጸጋቸው የሚሰጣቸው ነው። ለታላቁ ነቢይ ለኤልያስ እንደ መላእክት ንጹሕ ሆኖ የሚኖርበት ሀብተ ድንግልና ተሰጥቶታል። በዚህም መልአክ ከፊቱ ቆሞ ተነሳ ብላ ሲል በቋንቋ ይነግረዋል። ለቅዱሳን መላእክት በቋንቋ ማናገር የዕለት ዕለት ግብራቸው ነው። ከመላእክት ጋር አንዱ ቅዱስ ገብርኤል አስቀድሞ ከጠቢቡ ዳንኤል ኋላም ከሊቀ ካህናቱ ዘካርያስ ጋር ሲነጋገር የሶምሶን እናትና አባት ስሙን ሲጠይቁት ስሜ ለምን ትጠይቁኛላችሁ? ስሜ ድንቅ ነው ሲላቸው አይተናልና በዳንኤል ምዕራፍ 10 ቁጥር 12 በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ። ከደማዊና ሥጋዊ ጉዳይ ሲወጡ ደምና ሥጋ ከሌላቸው መላእክት ጋር መዋል ማደር፣ ቃላት መለዋወጥ፣ ምስጢር ማዳመጥ ይገኛል። እግዚአብሔር ሲፈቅድ ደግሞ ሰው መልአክ ይሆናል። ምንም የተፈጥሮ ጉዳይ ሆኖ እንደ መላእክት ረቂቅና ያለ ሥጋ መኖር ባይቻልም በግብር ግን መልአክ መሆን ይቻላል። ያም ሆኖ ወደ መላእክት ልዕልና ለመውጣት ግን ሰው ነንና እንደ ወርቅ በእሳት መፈተንን ይጠይቃል። ታላቁ ኤልያስ
ብዙ መከራ አልፎ ህይወቱ ከመላእክት እኩል ሲሆን አይተናልና። በዚህ ምድር እንጀራ አልባው ኤልያስ በመላእክት ዘንድ እንጀራ ተርፎት ያድር ነበር። በዚህ ምድር ጋለሞታ ኤልዛቤል መቃብር ቆፍራ ነፍሱን ለመንጠቅ የቆመችበት ነብዩ ኤልያስ መንገዱ በመላእክት የሚመራ ነበር። ይህንን የቅዱሳን መላእክት መራሄ ፍኖትነት የተረዱ ሊቃውንትም ህዳር 12 ቅዱስ ሚካኤል የሊቀ መላእክትነት ስልጣን ያገኘበት ዕለት ነው። ኋላም ለመራሄ ዕብራውያን ለኢያሱ የተገለጠበት ለአርባ ዘመን ዕብራውያንን እየመራ ከሙሴና ከኢያሱ ጎን ሳይለይ መና በማጋዝ እስራኤል ምድረርስት እንዲገቡ የረዳበት ወር ነው ብለው በአሉ በዚህ ወር እንዲከበር ወስነዋል። በገዛ ህገ መንግስታችን ላይ ሰፍሮ የሚገኘው የራስን በራስ መወሰን እስከ መገንጠል የሚለውን 39 አረፍተ ነገር እናውቃለን። ሰይጣን የሰው ልጆችን እንደዚህ ሲያበላሸው እግዚአብሔር ሰይጣንን አላጠፋው። የሐዋርያ እስከ መስቀል ድረስ ለኢየሱስ ክርስቶስ የታመነ ጌታችን ደስህ ታማኝነት እናቱ ድንግል ማርያም እንኋትን በማለት እርሷም ለእርሷም ዮሐንስ ልጅ አድርጎ የሰጣት ሐዋርያ ነው። ወዲያው በዚህ ምድር እንደርሱ ያለ አይቸው የማናውቀውና መልኩ ገጽታው ልዩ የሆነ አውሬ ወደኔ መጣና እንደሚያጽናናኝ በላዩ ላይ እንደሚፈልግ ራሱን አጎንብሶ በፊቴ ቆመ። ቃል ከሰማይ አትፍራ፣ ነገር ግን በእርሱ ላይ ተጫና። እርሱ ታየው ዘንድ ከተመኘኸውና ከታዘዝከው ያደርስሃልና አለኝ። ሳጥናኤልስ እውነት በየትኛው ጊዜ ነበረ አዳምን ከገነት ዲያብሎስ በየትኛው ጊዜ ነበረ አዳምን ለማጥፋት? የተከበራችሁና የተወደዳችሁ ኢትዮጵያውያን ወገኖቻችን እንደምን ሰነበታችሁ? ይህ ኢትዮጵ ቲዩብ ነው።